መስፍን ጣሶ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ለቃለ መጠይቁ ፍቃደኛ ስለሆኑ በቅድሚያ አመሰግናለሁ። እንግዲህ የኢትዮጵያ አየር መንገድ ለአፍሪካውያን ዋና በር ነው ተብሎ ይታሰባልና ከዛ ባለፈ ደግሞ አፍሪካውያንን ብቁ የዘርፉ ባለሙያ ከማድረግ አንጻር እየሰራ ነውና በዚህ ጉዳይ ላይ ምን ያህል ውጤታማ ሆኗል ብለው ያስባሉ? አፍሪካውያንን ማስተሳሰር በሚል አላማ ብዙ በረራዎችን አፍሪካውያን አፍሪካ ውስጥ እንዲንቀሳቀሱ ለማስቻል ብዙ በረራዎችን ሲያካሂድ ቆይቷል እና በአፍሪካ ትልቁ አየር መንገድ ለመሆን በቅቷል። ዛሬ አዲስ አበባ የአፍሪካ የመንገደኞች ሀብ ናት ብንል መሳሳት አይሆንምና በዚህ ዙሪያ ትልቅ ስራ ሰርተናል፣ ስኬታማ መሆነናል ብለን እናስባለን። ዛሬ በደረስንበት ሁኔታ በርካታ አፍሪካውያን የኢትዮጵያ አየር መንገድ የኛ አየር መንገድ ነው የሚሉበት ደረጃ ደርሰናል። እውነተኛው አፍሪካዊ አየር መንገድም እየተባለ ነውና ያ ሁሉ የስኬቶቹን ምልክቶች ናቸው። የኢትዮጵያ አየር መንገድ ለረጅም ጊዜ የስልጠና ማዕከል በማቋቋም አሁን ዩኒቨርሲቲ ደረጃ ደርሷል። የራሳችንን የሰው ኃይል ፍላጎት ስናፈራበት ቆይተናል። የኛም ብቻ አይደለም፣ ከበርካታ የአፍሪካ አየር መንገዶች ዜጎቻቸውን እያመጣን በተለያዩ ሙያዎች እያሰለጠን መልሰንላቸዋል። በዚህም የአፍሪካ የአየር ትራንስፖርት ኢንዱስትሪ እንዲዳብር ድርሻችንን ብዙ ስንጫወት ቆይተናል እና ኢትዮጵያ አየር መንገድ ለአፍሪካ እድገት ከፍተኛ አስተዋጽኦ አድርጓል ብለን እናምናለን። አሁንም ይኸው አገልግሎታችን ወደፊት ይቀጥላል የሚል እቅድ አለን። ራይ 2035 ብዙ ነገሮችን የኢትዮጵያ አየር መንገድ በጥፍ ለማሳደግና ጥራቱንም በዛው ልክ ለመጨመር እቅድ ይዟል። አያያዛችሁ አሁን ያላችሁበት ሁኔታ እነዛን ለማሳካት ምን ያህል ዝግጁ ያደርጋችኋል? ራይ 2035 የሚለው የረጅም ጊዜ እቅዳችን ፈጣን፣ ትርፋማ እና ቀጣይነት ያለው እድገት በሚል መርህ ነው የተዘጋጀው። እኛም ይህንኑ ነው እየቀጠልን ያለ ነው። ባጭሩ የኢትዮጵያ አየር መንገድ በፍጥነት እንዲያድግ ታስቦ የተሰራ እቅድ ነው። ይህንን እቅድ በተግባር እየተረጎም ነው ያለ ነው። የኢትዮጵያ አየር መንገድ ይደግ ሲባል የበረራ አድማሱን ብዙ መዳረሻዎችን በመጨመር ማስፋፋት፣ ባሉት መዳረሻዎችም የበረራ ምልልሱን ማሳደግ ይይዛል። በአብዛኛው ራይ 2035 ላይ ካስቀመጥናቸው ማይልስቶንስ ጋር እኩል እየተጓዝን ነው። በአንዳንዶቹም ትንሽ ቀደም ብለን ሄደናል። ቦይንግ የዓለም አቀፍ የአሜሪካው የአውሮፕላን አምራች ድርጅት የአፍሪካ ቢሮውን በአዲስ አበባ ሊከፍት አስቧል ወይም ደግሞ እንደሚከፍት ገልጿል። እና አዲስ አበባ ላይ ቦይንግ ቢሮ መክፈቱ እንደ አፍሪካ ለአየር መንገዱ ብሎም ለሀገር የሚኖረው ፋይዳ ምንድን ነው? ቦይንግ በየክፍለ ሀገሩ ይሄ አህጉራዊ ቢሮዎች ይከፍታል። የአፍሪካን የቦይንግ ቢሮ አዲስ አበባ እንዲሆን ተመርጦ ቦይንግ ያን ቢሮ እዚህ ከፍቷል። ያ ማለት አንዳንዶች እንደሚያስቡት ኢትዮጵያ ውስጥ ቦይንግ አውሮፕላን ያመርታል ማለት አይደለም። እዚህ መክፈቱ ትልቁ ጥቅሙ ምንድን ነው? የኢትዮጵያ አየር መንገድና ቦይንግ ከዚህ በፊት አንድ ስምምነት ላይ ደርሰናል። ያ ስምምነት ምንድን ነው? ኢትዮጵያን የአፍሪካ አቪዬሽን ሀብ ወይም መናኸሪያ ለማድረግ አብሮ ለመስራት ለመተባበር ነው። ይህ ምንድን ነው? ቦይንግ እዚህ ቢሮ መክፈቱ አንደኛ ከኢትዮጵያ አየር መንገድ ጋር የበለጠ እንዲቀራረብ፣ የኢትዮጵያ አየር መንገድ አቅም ግንባታ ላይ ቦይንግ እንዲያግዝ፣ ያ ማለት በሰው ኃይል ስልጠና፣ በማኔጅመንት በባለሙያዎች ስልጠና ያግዛል። ከዚያም አልፎ የጥገና ማዕከላችንንም የበለጠ እንድናጠናክረው ቦይንግ ያግዘናል ማለት ነው። እንደዚሁም ቦይንግ አፍሪካ ውስጥ ብዙ አውሮፕላኖች መሸጥ ይፈልጋል። ያንን መሸጥ እንዲችል የ
አፍሪካ አየር መንገዶች የቦይንግና አውሮፕላኖች ሲጠቀሙ በቂ ድጋፍ እንዲኖራቸው የጥገና ድጋፍ እንዲኖር ይፈልጋል ቦይንግ። ያ ሲኖር አየር መንገዶች ይበረታታሉ የቦይንግና አውሮፕላን ለመግዛት እና ከቦይንግ ጋር ሆነን ሌሎች አፍሪካ አገሮች ውስጥ የጥገና ማዕከላት ማቋቋም፣ የስልጠና ማዕከላት ማቋቋም የመሳሰሉትን አብረን በቅንጅት ለመስራት ያስችላል ማለት ነው እና በዚህ ዙሪያ አብረን እየሰራ ነው። አቶ መስፍን ጣሰው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ለቃለ መጠየቁ እጅግ አመሰግናለሁ። እኔም አመሰግናለሁ።